سلام تنازلين كبراتنا كبار يتونشو برنامج كاتيوش. نقدر نتابع كهولو بتونشو يلا يو دوتشن بنو دابز. عندنا كزيم نانتا متردوا تشون نانتا متكبوا تشون ترى ناك أرتيستوتش يكينة تبع برامج تشون يجي لاشو كاربيالو. بزاريكن بسامي فيديو برودكشن يرواتر كتوشو غابرن يمنا كابو زنجي تنوران يزاريو يكبرن كداي بتام نودات ودات أرتيست. وينمي مرق سو توزواج يبهر توزواج ميرون كيت بالالش انغري ميرون زكا بشا سايون ميرون ديمبل دم بالو متاوكو استي كاميريكا يالي مكويتا ابر مكتا ميري يي بتام اجي بتام امسغنالو ترينا كبرش بزي بسامي فيديو برودكشن ستوديو سلا تگنيش بنيم ببرودكشن مانجرون با سامي سمي اجي لام سغنش ودال ني ما امسغنالو تومي كبرس لطرهين ما امسغنالو እስቲ ያው እንቺም ሜሮን ብዙ ሰዎች ቢያቆሽም ያው በሚሰራቸው በተለያዩ ሰዎች በተታወቂም ግን አንዳንድ ደግሞ ስላንች ማነት ደግሞ ማውቁ ፈልጉ ሰዎች አሉ። እስቲ ከ አወላለድሽና ከሰፈርሽ ካስተዳደግሽ እስቲ በትንሽ እስቲ ንገሪኝ። ያ ተወልጄ ያደኩት አዲስ አበባ ነው። 6 ኪሎ አካባቢ ነው። በመሃል ወደ ጎንደር ሄጄ ነበር። ያው እናቴ ለስራ ተቀይራ እዛ በነበረችበት ሰዓት እዛ ሄደን ነበር። ሁለተኛ እና ሶስተኛ ክፍል ተማርኩት ጎንደር ጻድቁ ዮሐንስ የሚባል ትምህርት ቤት ነው። በተረፈ ግን አንደኛ ደረጃ ትምህርት ቤት አጼ ናሆም የተማርኩት፣ ሁለተኛ ደረጃ ትምህርት ቤት ደግሞ መነን የተማርኩት ጌመነን። ኦኬ በጣም ጥሩ። እንግዲህ ያው ከርገትሽ በኋላ ያው በረጅም ጊዜ ባቀሽም የረጅም ጊዜ ባደኝ እነሽ በጣም ብዙ ነገር አቃለሁ ስላቺ ግን ያው እኔም ራሱ ወንደር ሄደሽ እንዳደግሽ እኔ ራስ አላቅም ነበር። ስለዚህ አውቆ ማለት እስቲ ምን ይስለኪነ ጥበብ ባሚን ወደ ኪነ ጥበብ ሙያ እንዴት እንደገባሽና አሁን ባለው ረገድ ያለሽን ነገር እስቲ ባጭሩ ንገሪ። ያው እንደማንኛውም ሰው እንደማንኛውም አርቲስቶች ብዙ ጊዜ ውዝዋዜ ከመጀመሪ በፊት ቤት ውስጥ በጣም ወዛወዝ ነበር እና አንድ እንጀራ ያለው አሰፋና ሱስ ከመይመስል እኔ አስመካው ነበር። አንዳንዴም ይደርቅና አራት ግሩን ሰቅላ አጠራ ነበር። ከዛ በዚህ በዚህ ያልኩኝ ክበብ 03 የሚባል ክበብ ሰራ ነበር። ቅድስት ነበረች አሰልጣኛችን። በትምህርት ቤትም ጸረይ ዲስክ በምናምን የሚባል እሳተፋለሁ። ያው በውዝዋዜም በሌላም በሌላም ነገር ማለት ነው። ከዛ በኋላ በቃ እንደዚህ እንደዚህ ያልኩኝ ነው ከክበብ የጀመርኩት ማለት ነው። ከዛ ወደ 91 ዓመተ ምህረት ላይ ራስ ቲያትር ዘመናዊ ዳንስ ተቀጠርኩኝ ማለት ነው። ስትቀጠሪ በዘመናዊ ዳንስ ላይ ተቀጠርሽ? አዎ ስቀጠር በዘመናዊ ዳንስ ነው። እኔ የባህላዊ ተወዛዋዥ ነኝ፣ ግን ማስታወቂያ ሲወጣ በባህል ላይ ተፈተንኩት። ከዛ በኋላ ባህል ሞላና እጅጋየሁ አብዲሳ ነው እቺ ልጅ እኔ ማጣት አልፈልግም እኔ ጋር ትምጣ ዘመናዊ ምድድሮስ እንፈተን ባህልም ዘመናዊ ምናምን እንፈተን ነበር። ሰው ዘመናዊም ስታይኝ ለክፋ አልሰጥምና አስገባች እና ዘመናዊ ዳንሰኛ ነበር ክራስ ቲያትር ስቀጠር። ኦኬ እንግዲህ አሁን በአሁኑ ጊዜ አሉ ከተባሉ ጎበዝ ተወዛዋዦች ወይንም ስመጥር ተወዛዋዦች አንዷ ነሽ። ይሄን ደግሞ እኔም ብቻ ሳይሆን ብዙ የኢትዮጵያን ህዝብ የመሰከረው ነው። በጣም ጎበዝ ተወዛዋዥ ነሽ። እንግዲህ በዚህ ረገድ አሁን ባለሽበት የዚህ ሙያ ረገድ ውዝዋዜ ምን ያህል አድጓል? ምን ያህል ተለውጧል? ወይንም ደግሞ ከበፊቱ ጋር ኮምፔር አድርገሽ ቢኮዝ ከባለፉት ካለፉትም ተወዛዋዦች ጋር አብረሽ የሰራሽ ስራ አለ፣ እስቲ ኮምፔር አድርገሽ አስረጂ። ምልክ ያው ባህሉ አንዳንድ ሰዎች ተበራሸ ይላሉ፣ አንዳንድ ሰዎች በጣም ጥሩ ነው ይላሉ። ይሄ ነገር ብዙም ማስማማ ነገር አለ። እንደኔ ግን ለኔ በጣም ጥሩ ደረጃ ነው ያለው ነው ብለው። ምክንያቱም ድሮ ላይ የምናጠናውን ውዝዋዜ አሁን ስናየው በጣም የተለየ ነው። ለምሳሌ አሁን ድሮ በቲያትር ቤት ነው አገር ፍቅር ነበር የምሰራው። ከራስ ቲያትር በኋላ አገር ፍቅር ገብቼ አገር ፍቅር ባህል ተወዛዋዥ ነበርኩኝ። ግን
የምናየው ነገር ቲያትር ቤት ብዙ ጊዜ ምልህ መጥፎ ነው ማለት አይደለም ግን ቲፒካሉን ባህል ማየት ጀመርነው አሁን ነው በሄር በረሰቦች ቀን ከመጡ ጀምሮ ማለት ነው እነሱ ይዘውት ይመጣሉ እነሱ ይዘውት ሲመጡ የምናየው ነገር በጣም ቶታሊ የተለያየ ነውኛ ከመናቀው ጋር አዎ ሲሰራ ሶ ድሮም ግን ቲያትር ቤት ሲሰራ አንድ ሰው ይወከልና የዛን በሄር ሊያጠና ይሄዳል ያንን አጥንቶ ቀርጾ ለሚያመጣው ሶ እኛ ስቴጅ ላይ ስናወጣው ለህዝብ በሚጠመክ መልኩ ለተመልካች ማለት በማያሰለች መልኩ ለምናቀርበው አሁን በሄር በረሰቦች ደሞ ይዘውት ሲመጡ ያ ለስቴጅ ሳይሆን ባህላቸው ነው የሚያሳዩና ቶታሊ የተለየ ነገር ነው ተብሎ ነው ሰው የሚያየው አድጓል ብዬ ነው ማስበው። በዚህ አነጋገርሽ ላይ እኔም የተመለከትኩት ነገር አለ በእውነት ከሆነ በባህላችን ላይ ያለው ነገር ሞር እንዲታይ ወይንም የሰውን አትራክሽን እንዲስብ ተደርጎ እየተሰራ ነው ጥሩ ነው ግን እኔ ደግሞ ትንሽ የምሰጋበት ጉዳይ አለ ስፔሻሊ በባህል ተወዛዋዥ ስለነበርኩኝ በባህላችን እስከሳ ላይ ሳይሆን ትንሽ ባለባበሳችን ላይ ለውጦችን እያየሁኝ ነው ይሄን ነገር ማየው ሞር በወንዶች ላይ ነው በሴቶች ላይ ብዙም ነገር አላየሁ ሳለ ነገር ነው which is good ምንም የሚያስጠላው ግን በወንዶች ላይ እና ነገሮች የማይሆን ነገር አለ ስፔሻሊ ሞር ወደ ሞደርን የሆነ ነገር እየሆነ እስከሳው ግጥም ያለ ትራዲሽናል እስከሳው ነው ግን ባለባበሳቸው ግን ሞደርን የሆነ ነገር እያየሁ እንዴት ነው በዚህ ላይ አንቺ አስተያየት እና በጣም ጥሩ ጥያቄ ነው ምንድነው አሁን አንድ ወቅት ላይ ባህል ዘመናዊ የሚባል ካታጎሪ አብዮት ነው የፈጠረው ይሄን ስራ እኛም አላነበት መጥቶ ነበር ሶ ያ ባህል ዘመናዊ ማለት ባህል አይደለም ዘመናዊም አይደለም ሚክስ ባህልና ዘመናዊ ሚክስ ተደርጎ ነው ሶ መጀመሪያ ባህል ዘመናዊ ሙዚቃውን ማወቅ ያስፈልጋል ገብቷል ለዚህ ነው ምል ይሄ የልብሱ ችግር የመጣበት ባህል ዘመናዊ እኛ ካታጎሪ ሲመጣ ድሮ ለም ያለ ዘመናዊ ዘፈን በክሊፕስ እና ያው ዘመናዊ ዳንሰኞች የውጭ ሀገር ዳንስ ኮፒ ያደረግን ነበር ምን ደንሰው የነበረ አሁን ግን ለምን ኮፒ ከመናደርክ ባህላችን እንዲታይ ይሄንን የባህሉን ሞደርን አድርገን ከዘፈኑ ጋር ሞደርን አድርገን ዘመናዊ ዳንስ ከመደነስበት ለምን ባህል አይጨፈርበትም just ባህል ሳይሆን ባህል ዘመናዊ ሞደርን አድርገን እንስራበት ተብሎ ነው ወደ ሞደርን ይሆነው ሶ ግን ዘፈኑም ይጠይቃል የሚጠይቀው ነገር አለ እንዴታ ዘፈኑ ራሱ ወደ ሞደርን መሆን አለበት እና ባህሉንም ያዘ መሆን አለበት አዎ ሞደርን እንደዛ መሆን አለበት እንጂ ባህል ሆኖ አሁን እኔም አያለው ከዛ በኋላ ልክ ያን ከሰራን በኋላ ልክ አንድ ላይ በቃ አይ ቲንክ የተቀበሉት ብዙ እኔም አይቻለው ብዙ ሰው እንዳቀባበሉ ነው አንዳንዴ ሰው ስትቀበለው ጥሩ ነገር ወስደክ ማትፈልገውን መጣል ነው ያለብን እንጂ ሁሉንም ነገር ኮፒ ካደረከው ራስን ነው የሚጎዳ እንደገና ደግሞ ባህልንም ተበላሸ ተወቀሰናምን የሚባለው ነገር ይመጣል እና እንዳልኩ ይሄ አለባበስ ችግሩ ምንድነው መጀመሪያ ዘፈኑን አለማወቅ ነው ልም ያለ ባህል ማሲንቆ ክራር ምናምን ሆኖ ጅንስ ሱሪ አድርገው ምናምን በቃጭ ቁምጣ ተደርጎ ምናምን የሚሰራበት አያለው እኔም ግራ ይገባኛል ይሄ በቃ ልክ አይደለም እንግዲህ ይሄን ጥያቄ ላነሳበት ቻትት ምንድነው አንድ የባህል ተወዛዋዥ የባህል አምባሳደር እንደማለት ነው ስለዚህ ባህሉን ጠብቆና ባለን ስታንዳርድ ጠብቀን ኢትዮጵያዊነታችንን የምናሳይበት ይልቁንም ሌሎች የማያውቁ ሀገሮች የኢትዮጵያ ባህል ይሄን ይመስላል ወይንም ደግሞ ተለያይቶ ሞደርን ይሄን ይመስላል የሚለውን ነገር የምናስረዳበት ነው ስለዚህ አንቺም እንደ ባህል አምባሳደርነትሽ መታስተላልፊ መልእክት ምንድነው አሁን ለምሳሌ በእንደዚህ አይነት ረገድ ላይ ለሚሰሙ ሰዎች ይሄን ነገር መጀመሪያ ምን ማድረግ አለባቸው እስቲ
اوكي اني اهم በጣም ጥሩ ጥያቄ ነው አሁን ምን አሁን ይሄ ነገር እኔም በጣም ያሳሰበኝ ነው የውነት የውነት እንደውም ይሄ ነገር ባልመጣ ባልሰራ ነው ሁሉ ብዬ ነው ማለት because እኛ ነው መጀመሪያ የተወቀስ ነው የነበረው እኛ ነበርን ምን አንዳንድ ጊዜ የሆነ ነገር ይፈጠራል እንፈጥራለን መፍጠር ምንትን ማለት ባህሉን ማበላሸት ሳይሆን ሌላ አዲስ ካታጎሪ መፍጠር ነው መፍጠር ደግሞ ምንም አይደለም ምንም አልተርልም ባህሉን ሳንነካከው ነው እና ገብቷል ሶ እኛም ይሄ ነገር ተወቃሶች ነን እና ለዚህ ምለው ምንድነው አንዳንዴ ተዛዦች አባካቹ ምትሰሩት ነገር ወቀውን ምለው ምክንያቱም ምን አልባት እሚመስለኝ ምን መሰለኝ እኛ ዝዋዚ መተዳደሪያችን ነው ገባክ ዝዋዚ መተዳደሪያችን ነው ሶ ምንም አይነት ነገር ይምጣ just certain በልተን ማደራችንን ነው ምናየው እንጂ ሌላ ነገር ማጥፋታችንን ትውልድ ማበላሸታችንን አናየው ይሄ ደግሞ ምንም ሊደረግ አይችል ካልሰራን አንበላ አናገኝም because ሌላ ገቢ ምንጭ የለንም የሚገኘውም ገንዘብ ምን ያህል አጥጋቢ አይደለም ሶ በዚህ ምክንያት የሚመጣልንን ሁሉ ዝዋዚ ዝም ብለን ነው የምንሰራው ገብቷል ዝም ብሎ አሁን ለምሳሌ አንዳንድ እኔ ብዙ ዘፈን መልሻለሁ ለምሳሌ ይሄን ዘፈን ባህል ዘመናዊ አርገሽ እንድትሰሪልኝ ነው የምፈልገው ነው ይሄ ባህል አይደለም ነው ዘመናዊ በፍጹም አይፈልግም የሚፈልገው ባህል እንዲተለብሶ ጸጉር እንዲተሰርቶ ኮንጎ ጫማ ተደርጎ ምናምን ስትላቸው ነው ብለው ይሄዳሉ ሌላ ቦታ ሲሄድ ደግሞ ይሰሩታል because በቃ እንዳልኩህ ነው ስለዛ ነውና ተዛዦች መሰረቱን ነገር ወቁ በተቻላችሁ መጠን ላለማበላሸት የምትወስዱት ካንድ ሰው ከማንም ሰው ከመተከተሉት ማለት ከመታደንቋችሁ ተዛዦች የምትወስዱት ጥሩ ነገር ብቻ ወስዳችሁ በራሳችሁ መንገድ ቆንጆ አርጋችሁ ማቅረብ ነው እንጂ ሁሉንም ነገር መውሰድ ጥሩ አይደለም በዛ ላይ ቁምጣው ምናምን ወኔ ብዙ ማላስደስተኝ ቢቀር በጣም ደስ ይለኝ በዛ ጋጣሚ ማስተላለፍ ተልቀው ማለት ምንድነው ቪዲዮ ክሊፕ ማለት ከትልት ትልት የሚሻገር እኛ አሁን ድሮ የድሮ ተወዛጆች እዚህ ለዚህም በቪዲዮ ስለተቀረጸልን ነው ሁሉ ጊዜ መመለያቸው እና እዛ የዛን ዘመን እንዴት አንተስከሳሰሩ ምን አደረጉ ብለን እናስበው ያን የድሮ የሰሩትን ስራ ነው ስለዚህ በዘመኑ ያላችሁ ተወዛጆች ልታስቡት የሚገባው ነገር ይሄን እንሰራው ስራ ተቀርጾ የሚቀመጥና ትልት ተሻጋሪ ነው ስለዚህ አሁን ምሪ የተናገረችው ትልቅ ነገር ነው ምን ሰራውን ስራ እናቀው ነገ ተቀርጸን እናስቀምጣው ስራ እስከሆነ ድረስ ለትውልድ የሚሻገር ነገር ስለሆነ አስበንበት አውቀነው ብንሰራ እጅግ በጣም ጥሩ ነው ማለት ምሪ በጣም ነው ማመሰግናለሁ በጣም ትክክል ነው በዚያ ጋጣሚ እኛም ድሮሳና ቅመካሪ ሳይኖረን ዝም ብለን እየሰራናቸው ብዙ መጥፎ ስራዎች ሊኖር ይችላል ትክክል ያልኩኝ አይደለም ግን ልክ ራሳችንን ካወቀን በኋላ ነው በቃ ማድረግል አሁን እንደውም በጣም ቆንጆ ዘመን ነው ምን የሚነገርህ ነገር አለ ኢቭን በሚዲያ አለ ብዙ ይሄን ስለባህል የምታውቀበት ነገር ብዙ መንገድ ስለአለ ይሄን ነገር ማስተካከል ይቻላል እንጂ እኛ መጥፎ ነገር ሳንሰራለፍን ለማለት አይደል እስቲ እንግዲህ ከዚህ ደግሞ ወጣ ማለት ጥያቄ ነው ጠይቅሽ እንግዲህ ያው ራስ ቲያትር መሰሰሪ ነበር ሀገር ፍቅር መሰሰሪ ነበር በተለያዩ ናይት ክለቦችና ስቴጆች ላይ የሰራሻቸው ብዙ ስራዎች እንዳሉ አውቃለሁ። እስቲ ከነዚህ ከስራዎች መካከል በስራ አጋጣሚ ይሁን እንግዲህ በሌላ ሰው ሊሆን ይችላል እስቲ ገጠመኝ የምታያቸው ነገሮች ምንድናቸው? ከውጣ ወረድ ውጭ ነው ጀምሮ ማለት ነው። አለምሳሌ ቲያትር ቤት ተቀጠሪ ብዙ ውጣ ወረድ ሊኖር ይችላል ወይንም ደግሞ ከቲያትር ቤት ወተሽም ደግሞ አሁን ያለሽበት ደረጃ ልደርሺ ብዙ ውጣ ወረዶች አሉ። ፈታኝ ነገሮች አሉ በህይወትሽ ማለት ነው። ገጠመኝ ነው ብለሽም ታያቸው ወይ ቻሌንጅ ያረክሻቸው ነው ምለውጣውረድ ሁላችንም እዚህ ለመدرس ምላውንም ገና ነኝ ገና መስራት እችላለሁ ሰራለሁ እዚህ ደረስኩ ለማለት ይከብዳል ቢሆንም ግን ምለ አትሊስት አሁን ራሴ ገንዘብ ያወጣው መኖር እችላለሁ ምንድነው ድሮ በቃ ራስ ቲያትር ያለው ያቺን ጊዜ ምንም ማረሳት ጊዜ ነበረች ማታ ትምህርት ቤት ማራለ የማታ መነን ማራለው ከዛ ዘውዲቱ የሚባል ክበብ ነበር 4 ኪሎ እዛ ሰራለው ከዛ ብጽዬ ጋር ብጻት ቤት ሰራለው ከዛ ጧት ራስ ቲያትር ገባለው ያው
ገንዘብ ቤተሰብ አስተዳዳሪ ነኝ እናምን ገንዘብ በጣም ነበር የሚናፈቀው ምግብ እናምን አይታሰብም መሳሳ ሲደርስ ያ ፊልም ቤት እንገባና አባስተር ለጥ ካሉ ማልፈ ነገር የለም ለምን ሰው መሳሳ ይወጣኛ ፊልም ቤት ገብተን ተኝተን ልክ ከምሳ ሲመጡ እንዳድስ እንደበላ እንገባለን የፍሪ ሰርቪስም ተሰራ ማለት እንደበላ ሰው አብረን እንሰራለን ትራንስፖርት በባስ ነው ምን መላለሰው ያንን ለማግኘት በጣም ችግር ነበር እንደገና ደግሞ ጫማ የራሱ ነው አንድ ጫማ ነበረኝ 15 ብር የሚሸጥ ጫማ ተሲላል ጣፍር ጫማ ጣፍር ነው እንደዚህ ግብት የሚል ጫማ ነው እንደዚህ ጣት ያሳያል ይሁን ብዙ ጊዜ ወንዶች ነው የምታደርጉት እሱ ጫማ እንደዚህ ተገንጥሎብኝ እሱ 15 ብር ነው እሱ መግዛት በጣም ከባድ ነበር እና በመርፌ ቁልፍ ነበር ማለት በመርፌ ቁልፍ አሲጄው እንግዲያስ እየጨፈርኩ ጠቅ ሲያደርገኝ ነው ያልኩሉ ነበር ምሰራ ያ ጊዜ አለፈና ዛሬ እግዚአብሔር ይመስገን እየሰራን እንግዲህ እዚህ ደርሰናል በጣም ደስ ይላል በባህል አለባበሶች ላይ አሁን ዲዛይን በማድረግ አንዳንድ ስራዎችን በመስራት እንግዲህ የባህል ልብሶች የተለያየ ዲዛይኖች እያየሁኝ ነው በተለያየ ቪዲዮዎች ላይ አያቸዋለሁ አሁን ወንዶች ለብቻ ሴቶች ለብቻ እናም በመስራት ላይ ነው ያለው ይሄም እንትኑም ደስ ይላል ያለው ነገር እንዴት ነው ዲዛይን ምን አማረክ ጀምረሻል ልብሶችን ዲዛይን ታረጋለሽ ወይስ ዲዛይን የሚያረጋላችሁ ሰዎች አሉ? አዎ በነገራችን ላይ የኛን ስራ በጣም ብዙ ስራ አራሳችን ነው ዲዛይን ማረጋው ወይ እኔ አደርጋለሁ ወይ ይብራለም ሲዩ ይብራለም ማለት ሷም ጎበዝ ነች በጣም ሷም ታደርጋለች አብረን ነው ምን አደርጋው በቃ ብዙ ስራዎች የብዙ ልብሶች አራሳችን ሄደን ሳፊዎች ጋር እንደዚህ አድርጉ ሰለን ምናምን እንሰጣቸዋለን በዛ መሰረት ነው የሚሰሩልን ምክንያቱም ብዙ ጊዜ አርቲስት ሳላየውን ነገር ማሳየት ምናምን ይወዳልና በዚህ ምክንያት እኔ ደስ ይለኛል እንደዚህ መልበስ መስራት ሰው እንደዛ አደርጋለሁኛው ስለዚህ ታዲያ እንዴት ታችሁ ላይ በሚሰሩት ክሊፕ ላይ ለምንድን ነው ታዲያ ዲዛይነር ተብሎ የራሳችሁ ዲዛይን መሆኑ የማይገለጽበት ነገር ለምንድን ነው because መስራታችሁ አስፈላጊ ከሆነ ዲዛይን አርጋችሁ ለዛ ስራ ተጨንቃችሁ እስከሰራችሁ ድረስ የራሳችሁ ፕሮሞት ማድረግ እንዳለባችሁ ነው የሚታይ። ያ ብዙ ጊዜ አልተለመደም ዲዛይነር እንደዚህ ብሎ ምናምን አልተጻፈም ስለዚህ አሁን ብዙ ክሊፖቻችሁ ላይ ያለው የማን ይሁን የትኛው ልብሰፊ ሆነ ይሰራላችሁ የትኛው ጠላፊ ሆነ ማን ነው ዲዛይን ያደረገላችሁ ልል ይችላል ስለዚህ ከዚህ በኋላ ለምትሰሩት ክሊፕ ዲዛይን መታደርጉት ነገር ከሆነ ዲዛይን ባይ ምን ጸጋይ ወይንም እነት ነው ባልናል ልክ ነው ብዙ ጊዜ እንደውም ይሉናል አሁን እንደውም እኮ ስለ ኬሮግራፈር ዳይሬክቲንግ ምናምን እኮ አሁን ነው ራሱ መጻፍ የተጀመረው አብዮት ስንት ስራዎች ሰርቷል ግን ከዛ ጊዜ ድረስ አይጻፍም ነበር አሁን በቅርብ ሰዓት ነው መጻፍ የተጀመረው ራሱ አሁን ግን ከዚህ በኋላ ግን ባለፈው ራሱ በጣም ቆንጆ ስራ ሰርተን ነበር እንደውም አንተ ማይተው በጣም ወደው ነበር አዎ ወጣሱ ክሊፕ ወይስ ገና እሱ አጥቷል ኦኬ አጥቷል ግን ምን አልጻፍኩበትም የሚገርመው ነገር እንደዚህ ምናምን አልጻፍ የራሳችን ድክመት አለ እውነት ነው ራሳችን ፕሮሞት ማድረግ አለ እንግዲህ ቶም ሾፕ ፕሮግራም ተከታታዮች ከሜሪ ዲምፕል ጋር ያለኝ ቆይታ ሰንመጣለን ከስራዎቿ መካከል አንዱን የሳን ክሊፕ ወይንም ሳይሰራችባቸው ስራዎች አንዱን ወደና ተጋቅረን ተመሰንታለን አረበሪ አሙሄ አረበሪ ጎናሁ ጆናሁ ታታዘው ይጣምስቴ መጣሁ በዘረ መሰረረ ያወነነረ በዘረ ከሰረረ ያወነነረ በዘረ ዋዚያችሁ ታሪክ አለው ከመጀመሪያ እስከ መጨረሻ በታሪክ ነው እንደዚህ ፍስስ ያለው
እና ደስ ብሎኝ ምንድነው ዘረጌ እንዳለው መመሳሰል ይቀራል ምክንያቱም አሁን ምንድነው አራተኛ ዙር ነው አራተኛ ዙር ደግሞ በጣም ከባድ ነው ትንሽ ልጆች ነው ይዘን ምን ይደረ ጎበዝ ልጆች የሚባሉትን ማለት ነው እና ከነዛ ውስጥ ደግሞ እናንተ አንድ ግሩፕ ሆናችሁ እንድትገቡ ያስፈልጋል ያንን ለመወዳደር ደግሞ በቂ ዝግጅት ያስፈልጋቸዋል የተሰጣችሁ ጊዜ በቂ ነበር ግን ያን ያህል ብዙ ለአራተኛ ዙር የሚሆን አይነት መስሎ አልታየኝም ግን አይዟችሁ ግን ጥሩ ነው በጣም ሁለት ደቂቃ መሆኑ የናንተ ሌላው ኳሊቲያችሁ ነው ምክንያቱም በዚህ ዙር ሁለት ደቂቃ ሙሉ ከዛ ያለፈ ከሰሩ በቃ ከውጤታችሁ ላይ ይቀነሳል ማለት ነው ስለዚህ እናንተ ደግሞ ሁለት ደቂቃ መስራታችሁ ልክ ስትገቡ ደቂቃ ይዤ ነበር አሪፍ ነው ጫማ ወልቆ ነበር ምንም ግን ተዛላለም ስራን መስራት ምንም ቴንሽን አለማድረግን ወድጃለሁ ልጅቷ አዛጋ ቁጭ ብላ ስራ ለመፍታቷንም በጣም ወድጃለሁ ብቻ ሆኗል ማለት ክብራን የተመሸው ፕሮግራም ተከታታዮች እንግዲህ ከቆይታችን ተመልሰን መጥተናል ጋቲን በቆይታችን ደስተኛ እንደሆናችሁ እርግጠኛ በመሆን ወደሚቀጥለው ጥያቄዎች ያልፋለሁ እንግዲህ ሜሪን የምትጠይቋት ጥያቄ ካለ እናንተም ዲት ዘጋጃችሁ ተጠብቁ እሺ ሜሪዬ አሁን ከዚህ ቀጥሎ የምጠይቅሽ ጥያቄ ደግሞ ለረጅም ዓመታት አቲን ከሶስት አራት ዓመት ያህል መሰለኝ ባልሳሳት በባላገሩ ምርጥ ምርቶች ላይ በዳኝነት ስሰሪ ቆይተሻል ይሄ ደግሞ የረጅም ዓመት ኤክስፒሪንስ ይመስለኛል ቢኮዝ አንድ ሰው ለጃጅመንት ሲሰጥ ወይም ዳኝነትን ሲሰጥ ምን ያህል በዛ ነገር እየበሰለ እውቀት ኖሮት ወይንም ደግሞ ከስተትም ተምሮ ነገሮችን መቀየር የሚችልበት ደረጃ ላይ ነው የሚያደርሰው እንዴት ነው በዚህ ኤክስፒሪንስሽ ያየሽው ወይንም ደግሞ ያሳለፍሽው ነገር ባጭር ስለዚህ ይገርማል ስለ ባላገሩ አይደል ምንድነው 3 አመት ነው መሰለኝ እንትን ያለው እና እኔ እንደው ብዙ ጊዜ እንትን ዳኝነት መስጠት አልፈልግም ነበር ምክንያቱም ምንድነው በጣም ረጅም ጊዜ የነበረ ቅሬታ ልቤ ውስጥ አለ ምክንያቱም ምንድነው ተዛዥ በጣም ዝቅ የሚያደርግ ነገር አለ ከዚህ በፊት ከያየናቸው አይደሎች የሽልማት ሁኔታ የምን አላመት ተውዛውዞ የሚሸለሙት ምናልባት ለዘፋኝ 30 ሺህ ብር ነው ለዘፋኝ 70 ሺህ ብር ወይ 80 ሺህ ብር ይሆናል ለተውዛዎች 30 ወይ 15 ነው የሚሸለሙት እና በጣም አዝናለሁ እና ብዙ ጊዜ እንደዚህ ዳኝነት ሲጠይቁኝ አላደርግም ነው ማለት ነው እኔ መሆን አልፈልግም ነው ማለት ግን የባላገሩ አይድል ዳኛ ለሆን ይቻልኩበት ለክ አብርሃም ወልዴ ሲጠይቀኝ አብርሃም አልኩት እኔ ረጅም አመት በጣም የሚከነክነኝ ነገር አለ ምንድነው እነዚህ ልጆች የሚሰሩት ተዛዦች የሚሰሩት አፈር ላይ አባራ እየበነነባቸው ምግብ ሳይበሉ ከቤተሰቦቻቸው ጋር ተጣልተው ለመወዳደር የሚያመጡት ልብስ ራሱ እንዴት ተቸግረው እንደሆነ እንደማይመጡ ታቃል ሲጀመር ውዝዋዜው ሲገቡ ከቤተሰቦቻቸው ጋር ምን ያህል ተጣልተው እንደሚመጡ አቃለሁ ይሄን ያህል ጊዜ ምናልባት ረጅም ጊዜ ተወዳድረው እስከዛ ድረስ ምናያቸው አይድሎች የሚሸልሙት ብር በጣም ትንሽ ብር ነው አንደኛ ነገር የአርት ትንሽ የለውም ሁሉም እኩል ነው ተውዛዋጅ ለምንድነው ሁሌ ከሰው በታች ምን ነው ነው የኛ አርት እኮ ሀገር ማስተዋወቅ ነው እንደገና ኢትዮጵያም እኮ ሲባል እኮ የትም ሀገር ሄደን ምን ሰራኛነን ተዛዋዦችን ከፊት ምን ቆመው ግን የሚከፈለን ከነሱ በጣም በታች ነው ለምን ይሆናል እንደዚህ ከሆነ አሁን ስትሸልም ሽልማት ስትሸልሙ እንዴት ነው ያሰብከው ሁሉንም እኩል ለመክፈል ነው ወይስ እንደ ድሮ ነው እንደሱ ከሆነ በጣም ይቅርታ አርግልኝ እኔ ዳኛ መሆን አልችልም በዘመኔ አንድ ነገር መስራት ፈልጋለሁ በኔ በዘመኔ አንድ ነገር መስራት ፈልጌ ተውዛዎችን ትልቅነት ማየት ፈልጋለሁ በሽልማት ብቻ ሳይሆን በክብርም በምንም ተውዛዎች ትልቆ ነው ማየት ሁሌም ህልሜ ነው ስለዚህ ይሄንን ነገር ማሳካት ፈልጋለሁ የማይን ከሆነ እኔ ቴሌቪዥን መታየት አልፈልግም በቴሌቪዥን ቁጭ ብዬ መዳኘት እንደዛ ስንት ነገር ስላቸው ቆይቼ በኋላ የሚያገኙት ነገር አሳፋሪ እንዲሆን አልፈልግም ሶ
ምንድን ነው የምታስበው ስለው በጣም ይገርማል እኔም ሁሉ ጊዜ ሐሳቤ ነው ሁሉ ጊዜ ነው ማስበው እንደዚህ ስለዚህ ደራሲና አለኝ እንደው ደራሲና ተዛዋጅ አንድ ነው አለኝ ደራሲን እንደዚሁ ሰርተው የሚመሰገኑት ሌሎቹ ናቸው ዘፋኞቹ ናቸው እኛ አንተናንልም እና የናንተ ይቆስል እኔ የሚያመኛል ባልሹ ነገር በጣም ተስማምቻለሁ ደስ ብሎኛል እኩል ነው እንሸልመው አለኝ ደስ ከሆነ እገባለሁ ካልሆነ ግን በፍጹም አልገባም አልኩት ቃል ገባልሻለሁ መጀመር ትችያለሽ ከዛ በኋላ በጣም ደስ አለኝ በጣም አመሰግንኩት ከዛ በኋላ ነው የጀመርኩት መጀመሪያ የዛሬ 3 አመት ማለት ነው እና ሁሉንም አናገርኳቸው ሁሉም አንድ አይነት ሐሳብ ነበራቸው አንተዋወቅም ድንገት ነው የተገናኘነው ማለት ነው በዚህ ስራ ነው የተገናኘነው ሶ ከኔ ጋር መጀመሪያ አብርሃም አወራ ከነካውላችንም ጋር አወራ እንደዚህ ሆነ ሶ በዛ ጊዜ ማለት በውድድሩ ዘመንም በጣም የሚገራርሙ ልጆች በጣም ጎበዝ ጎበዝ ተወዛዋዦች አይተንም አናቃቸው በጣም ጥሩ ጥሩ ተወዛዋዦች ወጥተዋል እኔም በጣም የሚደንቀኝ ነገር አልፋል አደጋው የሚያሰኝ ነበር በጣም ማመን ያቅታልላ አይ በጣም ጥሩ እንግዲህ እስቲ ከዚህ የተለየ ጥያቄ እንድነው አሁን እንደምትሰማው በአግራችን ላይ የሙዚቀኞች ማህበር የኮሜዲያኖች ማህበር የአርቲስቶች ማህበር ተብሎ ማህበራቶች ተቋቁሞ አንዱ ካንዱ እየተረዳዳ ባለበት ዘመን ላይ ያለው ለዚህ በዚህ አጋጣሚ አሁን አንቺን ባለሽበትና ያንቺን የመሰለው ተወዛዋዦች እኛን የመሰለው ተወዛዋዦች በእንደዚህ ነገር ላይ ያሰባችሁ ታሳብ ምንድን ነው? ይገርማል የውዝዋዜ ማህበር አለመኖራችን በጣም ጎርቶናል እጅግ በጣም ጎርቶናል ለምን በለኝ እኛ በጣም ብዙ የተጎዱ ተወዛዋዦች አሉን ዞር ብሎ የሚያቸው የለም እኛ ከዚህ በፊት ምንድነው ሁለት ወጣቶች ታመውብን ነበር አንደኛው በጣም ምስኪን ክስራ አድሮ ወደ ቤቱ ሲገባ መኪና ገጭቶት እግሩ ሁለት እግሩን እንተናል እሱ ቤተሰብ አስተዳዳሪ አሮጊት እናት አሉት በጣም ምስኪን ነው አንደኛው ደግሞ እንደ ስቴጅ ላይ ሆኖ ከበሮ ሲመታ ወድቆ ስፓይናል ኮርዱን ይነካል ከገው በታች በቃ መንቀሳቀሱላ አቃተው እና እነዚህ ልጆች ቤተሰብ አስተዳዳሪዎች ናቸው በጣም ያሳዝናል ማንንም በቃ ማንንም ዞር ብሎ የሚያየን የለም ሶ ይሄ ማህበር ቢኖርን አትሊስት የሆነ ነገር እናደርግ ነበር ግን እንደምንም ብለን ለምንን ሚዲያዎችን በዚያ አጋጣሚ የኢትዮጵያ ሚዲያዎችን በጣም አመሰግናለሁ ግን ማመሰግነው የዛን ቀን ስለተባበሩኝ ነው ከዛ ውጪ ደግሞ ቆይ አለላችሁልኝ እና በሚዲያዎች ማድርገን ከጓደኞች ጋር 156 ምን ነው በከየታትር ቤቶች ተጣጥተን አንደኛው ልጅ እግዚአብሔር ፈቅዶ በሰበሰብናት ሾው አዘጋጅተን ዘፋኞችንም በጣም አመሰግናለሁ በዚያ አጋጣሚ እና ረጋኝ ራሽ እና አቤል ሙልጌታ መኮንን መነ መኮንን ኖ ዘፋኞቹንም እሱ ይዘፍናል አዎ ያ ይዘፍናል እሱ እነ አስቴር ከበደ ታደለ ትልቁ አቶ ታደለ ትልቁ ሰው እሳቸው ሁሉ እንደውም በነጻ የብሔራዊ ቲያትር ሙሉ ስቴጅ ተሰጥቶን ሙዚቀኞቹ ተባብረው በጣም በስንት ድካም እነዛ ልጆች አንደኛው እግዚአብሔር ፈቀደና ዛሬ በተሰበሰበችለት ብር ታክሞ የትኛው ማለት ነው ነው መኪና የተገጨ እንደዛው ነው አንደኛው ግን እስካሁን ምንም ማድረግ አልተቻለም በቃ የተሰበሰበለትን ብር በቂ አይደለም ውጭ ሀገር ሄዶ መታከም አለበት በእኛ አቅም የሚሆን አይደለም ይሄንንም በጣም ስንቱ ወጣውረዳል እንደው መጨረሻ አንድ ጊዜ ተሲለኛ ብሔራዊ ቲያትር በር ላይ ቁጭ ብያልቅሻለሁ በቃ ዛሬ ነገ ሲሉን በጣም አዘንኩ በቃ እና እኛ ተዛዋዦች በቃ በጣም ነው የምናሳዝነው እንዴ ቆመን ለብሰን ስለምንሄድ ስለምንዘነጥናም ስለምንል ውስጣችን ጉዳት ያለ አይመስልም በጣም የተጎዳን ሶ ማህበር የለንም አሁን እሱን ለማህበር ለማቋቋም እኛ እየተሯሯጥና ማህበሩን ካገኘን በኋላ እንደዚህ የተጎዱ ተዛዋዦችን ሰብስበን ለመርዳት
ቀዳለን አሁንም አንድ ቀን ትንሽ ነን ጓደኛሞች አንድ 6 7 እንሆናለን በየወሩ እየተገናኘን ትንሽ ትንሽ ብር ባንክ እናስቀምጣለን ግን ሰበቂ አይደለች ገብተሃል በጣም በቂኛ 6 7 ነን ባንክ እናስቀምጣው በቃ ባንክ ስናገኝ ብር ከፍተናል ለነሱ ያለን እናስቀምጣለን ለካንድ ሰምተን ሲል እንረዳለን በጣም ሲሚል በዚህ አጋጣሚ ታላላ መስገሽ ነው ቢኮዝ ያንን ለዛርጆች ለዛሁን በተባለበት ወቅት እኛ ማገር ተሰጥቶ ነበር በርግጥ ማንኛውም ሰው ከምን ተነስተን ምን እንደደረሰን ሁላችንም ታቋለም ሁላችንም ከዝቅተኛ ቤተሰብ ተነስተን ነው ለዚህ የደረስነው ስለዚህ ይሄንን ፕሮግራም የምትከታተሉ ውድ የቶክሾ ፕሮግራም ተከታታዮች ይሄ ሜሪ ያነሳችው ትልቅ ፖይንት ለሁላችንም የሚጠቅም ነው ስለዚህ በየዓለማት ወይ በየአገሩ ያላችሁ በአረብ ሀገር በአውሮፓ በአሜሪካ ያላችሁ ተወዛዦች ሜሪ ዲፕሎም በየትኛውም አጫጭር ታገኙት ትችላላችሁ ወይም በዳይሬክት በቶም ሾው በኩል ታገኙት ትችላላችሁ ይሄ ሰፖርት የምታደርጋቸው ወይንም እሷ በዚህ ዓላማ ላይ አንዳንድ ነገሮችን መርዳት የምትፈልግበት ነገር የምታቋቁሙበት የተወዛዦች ግዴታም ውዴታም መሆን ስለሆነ ይሄ ጥያቄ እያንዳንዳችሁ በተቻላችሁ መጠን ኮንታክት አድርጋችኋል ስለ አይዲያዋና ስለምታደርገው መልካም ነገር የበኩላችሁን አስተዋጽኦ ታደርጉ እጅግ በጣም ደስ ይለኛል ወደ ቀጣዩ ነገር ሄድ እሺ ከሰራሻቸው የተለያዩ የባህል ክሊፖች መካከል አጭቴኛው ነው በቃ በጣም ተወጁና እንግዲህ ለአድናቂዎችሽ ለሚወዱ ሰዎች ምትጋብዣቸው አይ እንደነገርኩ ብዙ ክሊፕ ሰርቻለሁ ይሄ ነው ማለት ለኔ ከባድ ነው አንተ ደስ ያለህን አንዱን ጥሩ ነው የምትለውን ጋብዝልኝ እንግዲህ በቃ እኔ ከጋበዝኩ አይቀር በዩቲዩብ ላይ ፈልግና በጣም ብዙ ቪው ያለው አንዱን መርጬ ለአድናቂዎችሽ ጋብዝልሻለሁ እንግዲህ እንግዲህ ከጋበዝ በኋላ ደግሞ ተመልሰን የመጨረሻውን ጨዋታችንን አብረን እንከታተላለን መልካም ቆይታ ጸሃይ ማትጠገቢ በቅፍሻ ሙከሽ ከልቤ ምትገቢ አንቺን አንቺን ሲለኝ መላው ሰውነቴ ምትከሌላትን መሰልሽኝናቴ ምትከሌላትን መሰልሽኝናቴ ሚጣፍህ እንደ ወይን ፍሬ አብዝቼ ወደድኩሽ ከትላንቱ ዛሬ እምሞ የሰራሽ ጣፋጭ እንደ ጣዕማ መሰልኩሽ በእናቴ እኔ ሳልኩሽማ እማ አይንሽ ልየው እማ ደምትሽ ልስ እማ የኔ መዳኒት እማ ነይልኝም እማ ነይልኝማ እማ ነይልኝማ እማ ነይልኝማ እማ ነይልኝማ እማ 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 ማትጠገቢ በቅፍሻ ሙከሽ ከልቤ ምትገቢ አንቺን አንቺን ሲለኝ መላው ሰውነቴ ምትከሌላትን መሰልሽኝናቴ ምትከሌላትን መሰልሽኝናቴ
ይጨካል ፍቅርሽ እንደናቶስ እርሶ ይናፍቃል ስያሜ ባጣልሽ እማልኩሽ ባንድቃል እማ በጣፋጭ ቃላት እማ በፍቅር ዜም እማ ነይ ነጫወት እማ ነይ ነኝ ክብራን አባን የትምህርት ፕሮግራም ተከታታዮች በቆይታችን ተመልሰን መጥተናል። በቆይታችን ደስተኛ ሆናችሁ እርግጠኛ በመሆን ወደ ቀጣዩ ጥያቄ እናልፋለን። እስቲ በስራ አጋጣሚ የተለያዩ ሀገሮች እንደሄድሽ እርግጠኛ ነኝ። የት ሀገሮች እንደሄድሽ? ብዙ ሀገሮች ጀለው ያው ኢትዮጵያን ባለማስተዋወቅ አረብ ሀገሮችም ብዙ ጀለው እስራኤል ሀገር ደግሞ አንድ እየጀመርኩትም ስራ አለ። እዛ እየተመላለስኩ ነው። ሶስተኛዬ ነው አራተኛዬ ነው። አሁን ዶብሴን በዚህ በባህል ዝዋዜ ማሰልጥናቸው ልጆች አሉ። ከዚህ እዛ እየሄድኩኝ አሰልጥናቸዋለሁ። እነሱን አሰልጥናለሁ ባህላቸውን እንዲያውቁ ተብሎ። የመጀመሪያ ጊዜ ከፍቅር አዲስ ጋር ሲሄድ ያኔ ነው ያዩኝ። ከዛ በኋላ ተስማማን። አሁን እየሄድኩኝ አሰልጥናቸዋለሁ። አሁን ደም ተናሽቴን እዛ ተክቻት ነው የመጣሁት። እኔ ሁለት ልጆች ስላሉኝ እዚህ እንደፈለኩኝ መሄድ አልቻልኩም እንጂ እየሄድኩኝ በየሶስት ወሩም አራት ወሩም እንትን እያልኩ እያሰለጠንኩኝ እመጣለሁ። በዚህ አጋጣሚ ስለ ልጆች ስላነሳሽ ባለትዳርና የሁለት ልጆች እናት መሆንሽን መጀመሪያ ላይ በመግቢያችን ላይ ስንጠይቅ አልተናገርሽ ነበር። ስለዚህ ሜሪ ሁለት ልጆች እናት፣ ያንድ ወንድ ያንድ ሴት ልጅ እናት እና ባለትዳር ናት። ኤልዳና ዳዊት እና ናትናኤል ዳዊት የሚባሉ ልጆች አሉኝ። ባይ ዘ ወይ ዳዊት ደግሞ ሳክስፎን ስትማል። ኦኬ፣ ወደ ቀጣይ ጥያቄ ሳልፍ፣ አንዳንድ ቦታዎች ላይ እየተጠራሽ ከዚህ ከጃጅመንቱ ባለፈ የተጠራሽ የምስክር ወረቀትና የተለያዩ ነገሮች አንዴ እንዲያውም አጋጣሚ ተቀጣጥረን ስንገናኝ በጣም ትልቅ ፎቶ፣ በጣም የሚያምር ፎቶ የእስክስታዋ ንግስት ሜሪ ዲምፕል ተብሎ ተጽፎ በትልቁ ያየሁት አጋጣሚ ነበር። እንዴት ነው ይህንን ነገሮች በምን አይነት ነው የምታየው? አንቺ እንደዚህ አሁን ባለሽበት ደረጃ ተጠርተሽ ይህን ነገር ስታደርጊ እኔ ደስ ብሎኛል። ያን ነገር ስላየው አንቺ ምን አይነት ነው ስሜትሽ? በጣም ከባድ ነው ማለት አንዳንዴ በቃ ያስደነግጣል። እንደዚህ አይነት ነገር ስታይ እግዚአብሔር ይመስገን እላለሁኝ። በቃ እንደው እየሰራሁኝ ነው ማለት ነው ብዬ አስባለሁ አንዳንዴ። እና ምንድን ነው ሲደርታ የሚባል የባህል ባህልም ውዝዋዜ ብቻ ሳይሆን ቲያትርም ዘፋኞችንም ሙዚቀኞችንም የሚሰሩበት ትልቅ ኤንጂኦ ነገር ነው መሰለኝ። እና እዛ በጣም ትልቅ ካምፓኒ ነው እና ብዙ ተወዛዋዥ ልጆች አሉ። በነገራችን ላይ ይሄ አንደኛው ልጅ የተጎዳው ከዛ ውስጥ የወጣ ልጅ ነው። ብዙ ህጻናቶችን እንደዚህ የመለመለ አንድ አመት አሰልጥኖ ያስመርቃል። እና አንድ ጊዜ አሁን በዚህ አመት ነው ብሔራዊ ቲያትር በተደረገው ያው የመረቃታቸው ጊዜ የክብር እንግዳ ነበርኩና ያው ለልጆቹ ሰርቲፊኬት እንድሰጥ ነው የተጠራሁት እንጂ እኔ ሌላ ነገር እንዳለ ማቀው ነገር አልነበረም። ምንም ማቀው ነገር የለም። እባክሽ ስጭልን አሉኝ። በጣም በደስታ ሄድኩኝ። ሄጄ ለልጆች ሰርቲፊኬት ሰጠውና ስቴጅ ላይ ሜሪ ሌላ ሰርፕራይዝ አለሽ አሉኝ። በቃ ቀንኩኝ ምንድነው ብዬ ስጠብቅ ፎቶዬን በትልቁ አሳጥበው እግዚአብሔር ያክብራቸው በጣም አመሰግናለሁ የእኛ የዘመናችን የእስክስታዋ ንግስት ሜሮን ጸጋዬ ሜሪ ዲምፕል ነች። ገና እንደውም የሚገርመው ነገር እነሱ ሳይሉ ብዙ ህዝብ ነበር በራይት ያሰር እና
እንደዚህ ሰራች እንደያለች እንደያለች ምናም ሲባል ሰው ከስር ሜሪዲምፕል ይል ነበር አላዩኝም ምን አላልኩም ማን ልትሆን ትችላለች አይነስ ነገር ገና እየተባለ ነው ሜሪዲምፕል ሲሉ እኔ ራሴ ደነገጥኩኝ ወጣው ስቴጅ ላይ ከዛ እስክስ የዘመናችን እስክስዋ ንግስት ብዙ በውዝዋዜ ላይ አሻራ ጥለው ያለፉ ሴት ተወዛዋዦች አሉ። በጣም እኔ ሞዳት ማፈቅራት ማከብራት እንጌታከላለች። ለምሳሌ እነኩሪባቸው አሉ። እነጌጤ ነው ባየው እነ ብዙ ጎብዝ ጎብዝ ተወዛዋዦች አሉ። እግዚአብሔር ፈቀደና እኔ ደግሞ የዘመናችን ብለው በመምረጣቸው እግዚአብሔር ያክብራችሁ በጣም አመሰግናለሁ በጣም ደስ ይለኛል እንግዲህ ያው ጨዋታችን እንደመጨረስልን ያለ ነው ግን በዚያ ጋጣሚ እጅግ በጣም ላመሰግንሽ የምወደው ነገር በጣም ፕሮፌሽ አብረሽ ትክክለኛ የኢትዮጵያን ትራዲሽን ለብሰሽ በዛ ላይ ደግሞ የማን ተወዛዋዥ ደግሞንሽ መጠን የማን አለባበስ ለብሰሽ አክብረሽኝ እዚህ ቦታ ላይ ስለተገኘሽ በእኔም በሳም ፕሮዳክሽንም ቪዲዮ ፕሮዳክሽን እና በእንግዲህ ኦል ባሉት ክሮዎች እጅግ ላመሰግንሽ እወዳለሁ። ይሄ የኔ ምስጋና ነው። አንቺ ደግሞ በዚህ አጋጣሚ ልታመሰግኛቸው ልታነሻቸው የምትፈልጊው ነገሮች ካሉ እድል እንሰጥሻለሁ። እስቲ እሺ። በመጀመሪያ ደረጃ ለእግዚአብሔር አምላክ ክብር ምስጋና ይግባው። በጣም እጅግ በጣም በጣም አመሰግናለሁ። እኔ ከብዙ ነገር ላይ ከብዙ ፈተናዎች አንስቶ ነው እንደዚህ ያደረገኝ እንዲያደረሰኝ አሁንም በጤናዬ ከሰሞደር ጋር ብዙ ነገር አድርጎልኛል እና ለእግዚአብሔር ክብር ምስጋና ይረሰ ዘውትር አመሰግናለሁ። ቀጥሎ እናቴ እንደናትም እንዳባትም ሆና አባታችን በልጅነታችን ነው የሞተው ጠንክራ አሳድጋ ሰብስባ እዚህ ያደረሰችኝ እናቴ አልማስ ተሾመ በጣም ወድሻለሁ አመሰግናለሁ። ከዛ ቀጥሎ እንግዲህ ቲያትር ቤት ስገባ ራስ ቲያትር እጅጋየሁ አብዲሳ በዘመናዊ ዳንስ በጣም አመሰግናለሁ ነፍሷን ይማር። አገር ፍቅር ኪዳኔ ምስጋና አብዮት ደመቀ ከዛን ጊዜ ጀምሮ እስካሁን ድረስ እያነጸ በቃ ውዝዋዜ ምን ማለት እንደሆነ ምን አይነት ውዝዋዜ የሚፈልጋቸውን የየራሳቸው ውዝዋዜ የየራሳቸው ስሜት አላቸው የነሱ ስሜት ምን እንደሆነ ስራው እንዴት እንደሆነ ውስጤ በቃ በደንብ እንድወደውና የበለጠ ጎበዝ እንድሆን እየኮረኮመ በደንብ በቃ ያነጸኝን አብዮትን በጣም በጣም አመሰግናለሁ። እግዚአብሔር ይጠብቅ እድሜና ጤና ይስጥ በጣም አመሰግናለሁ። ከዛ በተረፈ ደግሞ ጓደኞቼ እስካሁን አብረው ያሉት እና ኢብራሂም እና አበራሽ እና አብይ ዘሪሁን ፍሬገነት አለሙ ብዙ ናቸው። እነሱ አብረውኝ ክሊፕ የሚሰሩት ናቸው። ሰብሊ አሁን ካናዳ ሄዳለች። ይገርማል እኛ አብዮት ብዙ ነገር ነው ያስተካከለን። ሰዓት ሻርፕ ናቸው ሻርፕ በቃ እናንተ አገር ብቻ አይደለም ሰዓት በነገራችን ላይ እድሜ ለአብዮት ነው ማለት 4 ሰዓት ከሆነ ትሬይሊንጉ ልክ 3 ተኩል መታው ቱታቸውን ቀይረው ምናምን በቃ ሬዲ ናቸው። ይሄ መከባበር ነውና አክብረውኝ እኔም ስጠራቸው በስራቸው እነሱም ሲጠሩኝ በጣም በቃ ተከባብረን በመያ ተደረርተን ይሄ ትክክል አይደለም የተቆጣ ይሄ እንደዚህ ነው እንደዚህ የተባባለን ብዙ ስራዎች ሰርተናል። በጣም አመሰግናቸዋለሁ ጓደኞቼ እና ለኢትዮጵያ ህዝብ በሙሉ በጣም አመሰግናለሁ። አብርሃም ወልዴ የውዝዋዜን ታሪክ እንደዚህ ከፍ ስላደረከው እግዚአብሔር ይስጥ እናመሰግናለን። በዚህ አጋጣሚ እኔም ለአርቲስት አብርሃም ወልዴ የማስተላልፈው ማለት ነው በአይዶል ወይም በባላገሩ ምርቶች ላይ የሰራው መልካም ስራ ለሁሉም ታዳጊ አርቲስቶች የሚበጅና መልካም ነገርና አሻራ የሚተ ነገር ስለሆነ እግዚአብሔር እድሜና ጤና እንዲሰጥህ በዚህ ለቶክሾውም ወይም ለቶክሾው ስም ላቀርብ እወዳለሁ። እንግዲህ ሚሪዬ ቶምዬ በጣም አመሰግናለሁ እግዚአብሔር አክብርልኝ ሚሪዬ ይመቀር
سلام لنا